የኢትዮጵያን ባንዲራ ያገነነው የሆሊውድ ፊልም ኢትዮጵያ እንደ ድመት ዘጠኝ ነፍስ ያላት ሀገር ልጆቿ ይገድሏታል ክብሯን እውነቷን ያሉ ባዳዎች ያነሷታል እኛ የጣልነውን እነሱ አርቀው ይሰቅሉታል እኛ የናቅነውን እነሱ ያጌጡበታል ይህን መቀበል ለአንዳንዶቻችሁ ኮረት የመዋጥን ያህል ይከብዳችሁ ይሆናል የኢትዮጵያ ሰንደቅ ዓላማ ግን ዛሬም የክብር የፍቅር የአንድነት የልዕለ ኃያልነት ምሳሌ ነው የጋራ ታሪክ የጋራ እውነት የጋራ ሀገር የለንም የሚል ስብከት ያጠቆረውን ሰማይ እንደዚህ ያሉ መልካም አጋጣሚዎች ያፈኩታልና እጅግ ደስ ብሎን ደስ እንዲላችሁ የዛሬውን መሰናዶ እንዲያዘጋጀንላችሁ የዓለም ፊልም ወዳጆች አይን በናፍቆት አንድ ነገር እየጠበቀ ነው። ፌብሩዋሪ 14 2024 በአዲሱ የፈረንጆች ዓመት ዝነኛው የሆሊውድ ዳይሬክተር ሬናልዶ ማርከስ ግሪን ለዓለም ሕዝብ አንድ ስጦታ አለው። ስጦታው ደግሞ የታሸገው ከአህጉር እስከ ዓለም የሰላምና የታላቅነት ምሳሌ በሆነው የኢትዮጵያ ሰንደቅ ዓላማ ነው። ይህ ዋን ላቭ የተሰኘው የሬጌው ንጉሥ የቦብ ማርሌ ታሪክ የተዘከረበት ፊልም ፖስተር ነው። በፖስተሩ ላይ ቦብ ከመድረክ ላይ ቆሞ ሙዚቃውን ሲጫወት ከበላዩ የኢትዮጵያ ባንዲራ ጮራ በመሰለ ብርሃን ሲያጥለቀልቀው ይታያል። ፖስተሩን አልፈን ደግሞ ወደ ፊልሙ ስንዘልቅ እንዲህ አይነት የኢትዮጵያን ሰንደቅ ዓላማ የሚውለበለብባቸው ውብና ማራኪ ትዕይንቶች ይታያሉ። ኢትዮጵያ ከዚህ ቀደም ጥቂት በሚባሉ የሆሊውድ ዝነኛ ፊልሞች ላይ ስሟ የተጠቀሰ ቢሆንም ተገቢውን ቦታና ክብር ግን አላገኘችም። ለምሳሌ እንደ ሬድ ሲ ዳይቪንግ ሪዞርት አይነት የቅርብ ትዝታችን የሆኑ ፊልሞች የኢትዮጵያን መልክ አጣመው ያለ እውቀት ለዓለም ሕዝብ በማቅረብ ያበሸቁን ፊልሞች ናቸው። ከዳር ጎንደር ወደ እስራኤል የሄዱ ፈላሻዎችን ታሪክ የሚተርከው ፊልሙ መቼቱን ያደረገው በኢትዮጵያ ውስጥ ቢሆንም አማርኛ በማያውቁና የኢትዮጵያ ወዝና መልክ በሌላቸው ሰዎች እንዳጭበረበረን የሚዘነጋ አይደለም። ሌሎቹም የሆሊውድ ፊልሞች ተመሳሳይ ጥፋት ያጠፋሉ። አዲሱ የቦብ ማርሌ ዘፈን ግን ምናልባት ይህን ጥፋት ያርመው ይሆናል የሚል ተስፋ አለን። ፊልሙ ገና ሳይወጣ ማስታወቂያውን ከ6 ሚሊዮን በላይ ተመልካቾች ያዩ ሲሆን የፊልሙ አሰራጭ ፓራማውንት ፒክቸርስ በሰፊው ለዓለም ሕዝብ እያስተዋወቀ ይገኛል። በፊልሙ ላይ የሬጌውን ንጉሥ ሆኖ የሚተውነው በፒኪ ብላይንደርስ ፊልሙ ዝነኛ የሆነው ኪንግስሊ ቤን አዲር ሲሆን ከዚህ በፊት ማልኮም ኤክስን ሆኖ በመተወን ዓለም አቀፍ አዋርዶችን ያሸነፈ ተወዳጅ ተዋናይ ነው። አሁን ደግሞ በቦብ ማርሌ ዋን ላቭ ፓቷ እያወራ ሬጌ እያቀነቀነ ለሌላ ዙር ሽልማት ተዘጋጅቷል። ፊልሙን ያዘጋጀው ማርከስ ግሪን የመጨረሻ ስራው የዓለም አቀፍ ዝነኛ ቴኒስ ተጫዋቾቹን እህትማማቾች ቬነስና ሴሪና ዊሊያምስ ታሪክ የሚተርከው ኪንግ ሪቻርድ ነው። በዚህ ፊልም ላይ ዊል ስሚዝ አባታቸው ሪቻርድ ዊሊያምስን ሆኖ ይተውናል። በዓለም ዙሪያ ከተወደደለት ኪንግ ሪቻርድ ፊልሙ በኋላ አሁን ደግሞ በቦብ ማርሌ ታሪክ የተመለሰው ማርከስ ገና ከወዲሁ ፊልሙ የብዙዎችን ቀልብ የሰረቀ ሆኗል። ቦብ በፊልሙ ላይ There is war going on. How can I bring peace? I can't even get peace for myself ሲል የሚደመጥ ሲሆን የሰላም ዘማሪው አርቲስት በጦረኞችና በሰላም እጦት ሲፈተን የሚያሳይ ፊልም ነው። ፊልሙና ኢትዮጵያን ምን አገናኛቸው የሚል ጥያቄ አይጠፋምና አንዳንድ መልሶችን እንስጥ። አንድ የድረገጽ ላይ ጽሑፍ ቦብ ማርሌ ጃማይካ ባህል፣ እምነትና አኗኗር በመልኩ ላይ የተሳለበት ሙዚቀኛ ነው ብለው ያምናሉ ብሎ ይጠይቃል። ከስሩም መልሱን ሲሰጥ አዎ ካላችሁ ተሳስታችኋል ይላል። ቦብ ከሀገሩ ጃማይካ ይልቅ ኢትዮጵያ የተባለችን የነጻነት ምድር ይመስላል ይላል። በአዲስ አበባ ዋና ዋና መንገዶች ላይ ሐውልት ከቆመላቸው የሀገር ባለውለታዎች መሃል ቦብ አንዱ ነው። ምን አድርጎ ትሉ ይሆናል። ኃይሌ ገብረስላሴ የኢትዮጵያን ሰንደቅ ተሸክሞ በዓለም ሕዝብ ፊት ሮጧል። ይግረማችሁና ቦብና ወዳጆች የሬጌ አቀንቃኞች ደግሞ በዓለም ሁሉ እየዞረ የሙዚቃ ስራቸውን ሲያቀርቡ በሚሊየን ታዳሚዎች ፊት የኢትዮጵያን ባንዲራ በረጅም ሰንደቅ ላይ ሰቅለው እያውለበለቡ ነው። ራስተፈሪያንና አፍሪካ። ንጉሥ ኃይለ ሥላሴ ስመ ንግሥናቸውን ከመቀበላቸው በፊት ይጠሩበት ከነበረው ስማቸው ራስተፈሪ መኮንን ራስና ተፈሪን ወስደው መጠሪያቸው አደረጉት። እነማን? ራስተፈሪያኖች። ይህ ስም ዘ ሎርድ ዛት ኢዝ ፊርድ፣ የተፈራው መሪ ወይም አለቃ የሚል ትርጓም ይዞላቸዋል። ራስተፈሪያንነት የሚሰጥህ ወይ የምትቀበለው አይደለም፣ ዝም ብለህ የምታገኘው ነው ብለው በሚያስቡት ራስተፈሪያን ዘንድ ሰው ወደ ራስ ተፈሪያንነት ሲመጣ የተለየ የሚደረግለት ምንም ስነ ስርዓት የለም። ከስሙ በፊት ራስ የሚለውን ማዕረግ እንዲቀጥል ብቻ ይደረጋል። ራስ ተፈሪያኖች ራስ ታፋራይ ሃይማኖትም ሆነ ተቋም አይደለም።
ከተፈጥሮ ጋር መወዳጀት መንፈሳዊነትና ያኗኗር ስርዓት እንጂ ይላሉ። ለዚህም ነው የተለያየ ሃይማኖት ተከታይ የሆኑ ራስ ተፈሪያን በስፋት የሚታዩት። ጃ ጆሆቫ ከሚለው የፈጣሪ መጠሪያ የተወሰደ ሲሆን ራስ ተፈሪያን የሚያመልኩትን አንድ አምላክ ለመግለጽ ይጠቀሙበታል። ጃ በእያንዳንዱ ሰው እንደሚኖር ለሚያምኑት ራስ ተፈሪያን ፈጣሪን አስብና ጎረቤትህን እንደ ራስ ውደድ በሚሉት ህጎች አለመገዛት ከመንፈሳዊነት ጠቅልሎ እንደ መውጣት ነው። ሁሉም እኔን ነው ብለው በማመን እኛ እንኳን ለማለት አይ ኤንድ አይ እኔና እኔ የሚሉት ራስ ተፈሪያን የእኔነትን ፍልስፍና በራሱ በእኔነት ፍልስፍና የረቱበት፣ እኛነትና አንድነትን የሰበኩበት መንገድ ሌላው ልዩ ውበታቸው ነው። አፍሪካ የተስፋ ምድር እንደሆነች በድንበሮች መከፋፈሏ ከፈጣሪ መንገድ እያስወጣትና የባቢሎናውያን መጠቀሚያ እያደረጋት እንደሆነ የሚያምኑት ራስ ተፈሪያን አፍሪካንና ኢትዮጵያን ልክ እንደ አንድ ስም ይጠቀሙታል። በጋና ያሉ ራስ ተፈሪያን ለምሳሌ አፍሪካ ገብተናል በማለት ምትክ ኢትዮጵያ ገብተናል ሲሉ ሊሰሙ ይችላሉ። ዓለም በገዛ የእጇ ስራ ወደ ጥፋቷ እየገሰገሰች እንደሆነና ያኔ ጸንታ የምትቆመው አፍሪካ እንደሆነች በጽኑ የሚያምኑት እኛ የፍቅር አቀንቃኞች አፍሪካ በየመሃሏ ያሰመሩባትንና የሰመረቻቸውን ድንበሮች ታጠፋለች፣ በማዕከሏ አንድነትን ትፈጥራለች፣ ህዝቦቿን በፍቅር ተሳስረው የአንዲት ምድር ልጆች እንደሆኑ ለማየት አይናቸውን የሚገልጡበት ቀን ይመጣልና በፈጣሪ የተጣለባቸውን አዲሷን ዓለም በጥበብ የመምራት አደራቸውን ይወጣሉ ሲሉ ያምናሉ። በመላው ዓለም የነጻነት ተምሳሌት የሆነውን አረንጓዴ ቢጫና ቀይ ባንዲራችንንም በኢትዮጵያ ባንዲራነቱ ብቻ ሳይሆን በአፍሪካዊ ምሳሌነቱ በያሉበት ከፍ አድርጎ ያውለበልቡታል። ዋን ላቭ ዋን ሃርት ሌትስ ጌት ቱጌዘር ኤንድ ፊል ኦልራይት። አይሁድ ለእግራቸው ማሳረፊያ እንኳን ቁራጭ ምድር ሳይኖራቸው ከየቦታ የሰበሰባቸው ጠንካራ አንድነታቸው በእኛ በአፍሪካውያን ዘንድ አልመጣ ብሎ ይህን ሰፊና ባለጸጋ ምድር ይዘን ከመሰብሰብ ይልቅ እየተበተንን ቢሆንም ዛሬም ማንም ወደ ቤታችሁ ኑልን ያላቸው እንኳ በሌለበት በጦር በድህነትና በረሃብ የምትታመሰው አገራቸው ለፈጣሪ በሚጸልዩት ጸሎት ሁሉ የሚያስቧትን የተስፋ ምድር አፍሪካ ተስፋ አልቆረጡባትም። ዛሬም በያሉበት በአኗኗራቸው ስለ እሷ እየሰበኩ ፓን አፍሪካኒዝምን ከማንም መሪ በላይ እያቀነቀኑ ያኔ አፄ ኃይለ ሥላሴ የቀሰቀሱትን የአፍሪካዊነት እሳት እንዳይጠፋ እያቀጣጠሉ ልዩነትን በፍቅር እንድንረታ ባቢሎን ብለው የሚጠሩትን የምዕራባውያንን የመከፋፈል ሴራ እንዳያቆም ህዝቡም እንዲነቃ እየወተወቱ ለመላው ጥቁርም የጥቁርን ሀያልነት ብላክ ሱፐርማሲን እያቀነቀኑ ለነፃነት እያነቁ ይገኛሉ። ዳይሬክተሩና የፊልሙ ባለሙያዎች ከእውነቱ መራቅ ካልፈለጉ በቀር የሬጌው ንጉሥ ከልማድና የኑሮ ስታይል በላይ ሃይማኖት አድርጎ ስለያዘው የራስ ተፈሪያን ሀሳብና የኢትዮጵያ ወዳጅነቱ ምስክርነት መስጠቱ አይቀርም። ደግሞም በዚሁ አጋጣሚ የአፍሪካ የቁርጥ ቀን ልጆች ለሆኑት ቦብ ማርሌና ወዳጆቹ ያለንን ፍቅርና አክብሮት እየገለጽን እንደ ተስፋቸውም አፍሪካችን ትንሣኤዋ እንዲቀርብ እኛም ምኞታችንን እንገልጻለን። አዚት ዋዝ ኢን ዘ ቢጊኒንግ ሶ ሻል ኢት ቢ ኢን ዘ ኤንድ።